ጣና ስጥልን አድማጮች ይህ የዋዜ ማለቸኮለ እለታዊ ዜና ነው እለተ ማክሰኞ ነሐሴ 4 2013 ዓ.ም. ተመረተ ከዜናዎቹ ጋር አብርሃም ዘሪው ነኝ መከላከያ ሰራዊትና የክልል ጸጥታ ኃይሎች በአማጺው ህዋት ላይ እርምጃ እንዲወስዱ አቅጣጫ እንደተሰጣቸው ጠቅላይ ሚኒስትር ጽፈት ቤት ባስተላለፈው መልእክት አስተውቋል። እድሜው የፈቀደ ዜጋ ሁሉ መከላከያ ሰራዊትንና የክልል ጸጥታ ኃይሎችን በመቀላቀል ሀገሩን ከሀገር አፍራሹ ህዋ ጥቃት እንዲከላከል ጽፈት ቤቱ ጥሪ አድርጓል አለም አቀፉ ህብረተሰብ የህዋትን ወንጀሎች እንዳላየ ማለፉን የጠቀሰው መግለጫው አማጺው በውጭ ኃይሎች በመታገዝ ሀገሪቱን ለመበታተን እየተንቀሳቀሰ መሆኑን ጠቅሷል ህወት በአጎራባች ክልሎች ላይ የከፈተውን ዘመቻ ህዝባዊ መልክ እንዲይዝ ስላደረገ የኢትዮጵያ ህዝብ በዚሁ አግባብ እንዲመክተው መግለጫው አሳስቧል በአማራ ክልል ደቡብ ወሎ ዞን የደሴ ከተማ አስተዳደር ከዛሬ ጀምሮ በከተማ ሰዓትላፊ ላፊ ማወጁን አስተዳደሩ በፌስቡክ ገጹ አስታውቋል ከጸጥታ ኃይሎች ውጭ ሰዎችና ከጤናና ጸጥታ ኃይሎች ውጭ ያሉ ተሽከርካሪዎች ከምሽቱ ሁለት ሰዓት በኋላ እንዳይንቀሳቀሱ አስተዳደሩ ከልክሏል ባጃጆች ደግሞ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ አይችሉም ብሏል አስተዳደሩ ሰዓትላፊ ገደብ የጣለው በጦርነቱ ከሰሜን ወሎ ዞን የተፈናቀሉ በርካታ ተፈናቃዮች በከተማዋ ዙሪያ በመጠለላቸው ለደህንነት ሲባል እንደሆነ ገልጧል በአፋር ክልል ጋሊኮማ በተባለ ቀበሌ ባለፈው አርብ በጊዜያዊ መጠለያዎች በሚገኙ ተፈናቃዮች ላይ ጥቃት የፈጸሙት የህዋት ተዋጊዎች መሆናቸውን ከጉዳቱ የተረፉ ሰዎች መናገራቸውን ከህክምና ባለሙያዎች ሰምቻለሁ ሲል የፈረንሳዩ ዜና ወኪል ዘግቧል በጥቃቱ የሞቱ 12 ሰዎች አስከሬ ናቸው ወደ ዱብቲ ሆስፒታል እንደተላከ የሆስፒታሉ ኃላፊዎች ተናግረዋል ከ50 በላይ ከሚሆኑት ሆስፒታሉ ከገቡ የጥቃቱ ሰለባዎች መካከል አብዛኞቹ በጥይት እንደተመቱ የሆስፒታሉ ሐኪምና ኃላፊ ለዜና ወኪሉ ገልጸዋል በጥቃቱ ከ240 በላይ ሰዎች መሞታቸውን የክልሉ መንግሥት ማስታወቁ ይታወሳል የተመድ ስደተኞች ኮሚሽን በትግራይ ክልል የሚገኙትን ሁለት የኤርትራውያን ስደተኛ መጠለያዎችን መድረስ እንዳልቻለ ዛሬ በደረገ ጹ ባሰራጨው መግለጫ አስታውቋል ከሐምሌ 29 ጀምሮ ኮሚሽኑ በማይ አይኒ ና መጠለያዎች ከ23,000 በላይ ለሚሆኑ ኤርትራውያን ስደተኞች እርዳታ እያቀረበ እንደሆነ የገለጠው ኮሚሽኑ ስደተኞቹን በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ ወደ ተገነባው አዲሱ መጠለያ ለማዛወር መንገዶች እንዲከፈቱለት ጠይቋል ባለፈው ወር 40 ኤርትራውያንን ጨምሮ 275 ስደተኞች ከትግራይ ክልል ወደ ሱዳን ሀምዳይት ስደተኞች መጠለያ መግባታቸውን የተመድ ስደተኞች ኮሚሽን ዛሬ ባሰራጨው መረጃ ገልጧል ዘጠና ያህል የቅማንት ተወላጆች ደግሞ በመተማ ገላባት የድንበር መተላለፊያ በኩል ተሰደው ሱዳን መግባታቸውን ኮሚሽኑ አክሎ ገልጧል በትግራይ ክልል የሚገኙትን ኤርትራውያን ስደተኞች የትግራይ ክልልን የውስጥ ጦርነት ተፈናቃዮችና በሱዳን የተጠለሉ የትግራይ ስደተኞችን ለመርዳት 164 ሚሊዮን ዶላር ተጨማሪ ድጋፍ ያስፈልገኛል ብለዋል ኮሚሽኑ በጦርነቱ ከአፋርና ከአማራ ክልል የተፈናቀሉ ዜጎችን ለመርዳት እቅድ ይኑረው አይኑረው ግን ኮሚሽኑ አልገለጸም የፌዴራል ፍርድ ቤቶች በአዋጁ መሰረት ከነሐሴ አንድ እስከ መስከረም 30 ድረስ በከፊል ዝግ እንደሚሆኑ ጠቅላይ ፍርድ ቤት በማኅበራዊ ትስስር ገጹ አስታውቋል የፌዴራል ጠቅላይ ፍርድ ቤት ከነሐሴ አንድ ጀምሮ በከፊል የተዘጋ ሲሆን ከፍተኛና የመጀመሪያ ደረጃ ፍርድ ቤቶች ደግሞ ከነሐሴ አጋማሽ ጀምሮ እንደሚዘጉ ተገልጧል የከፍተኛና መጀመሪያ ፍርድ ቤቶች መዝጊያ ጊዜ የተራዘመው ውዝፍ መዝገቦችን ለማጠናቀቅ ሲባል ነው ፍርድ ቤቶች በከፊል ክፍት በሚሆኑባቸው በርካታ ሳምንታት በአዋጁ ከተጠቀሱት አጣዳፊ ጉዳዮች በስተቀር ሌሎች ጉዳዮችን አያስተናግዱም ተብሏል አዲሱ የዓለም አቀፉ ወንጀለኞች ፍርድ ቤት አቃቢ ህግ ካሪም ካሃን ትናንት ካርቱም እንደገቡ የሱዳን ዜና ምንጮች ዘግበዋል አቃቢ ህጉ ሱዳን የገቡት በዳርፉር በተፈጸሙ ዓለም አቀፍ የጦር ወንጀለኞች ላይ በሚያደርጉት ምርመራና በፍርድ ቤቱ በሚፈለጉ ግለሰቦች ዙሪያ ከመንግሥት ባለሥልጣናት ጋር ለመነጋገር እንደሆነ ተገልጧል ፍርድ ቤቱ የስር ማዘዣ ያወጣባቸው የቀድሞ ፕሬዝዳንት ሐሰን አልበሽር እስካሁን ለፍርድ ቤቱ ተላልፈው አልተሰጡም አድማጮች የዋዜማ ለቸኮለ እኮለ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ታገኙታላችሁ ዜናዎቹ ጋር አብርሃም ዘሪሁን ነበር ተናስተናል